ሰላም ጋይስ እንዴት ናችሁ? ዛሬ ይዤላችሁ የመጣው ቪዲዮ እንዴት አድርገን የኢንስታግራም አካውንት ሃክ እንደምናደርግ ነው። እንዴት አድርገን ነው ሃክ የምናደርገው? የኢንስታግራም አካውንቱን ሎጊን ዩዘር ኔም ኦር ፓስወርዱን እናገኛለን። እዚህ ጋር እንደምታዩት ሁለት ዌብሳይቶች አሉ። የትኛው ኦሪጂናል የኢንስታግራም ዌብ ፔጅ እንደሆነ ኮሜንት ላይ ጽፉልኛላችሁ፣ አንድ ወይም ሁለት ብላችሁ። ይሄ የሞባይል በስልካችን የምናየው ነው። ከሁለቱ የትኛው እንደሆነ ትመርጣላችሁ። እዚህ ጋር እንደምታዩት ሊንኩ ላይ እዚህ ጋር ngrok የምትላለች። ይሄኛው ደግሞ በቀኝ በኩል ያለው ደግሞ ኢንስታግራም ነው የሚለው። ኦሪጂናሉ ይሄ በቀኝ በኩል ያለው ነው፣ 2 ቁጥር ማለት ነው። ልክ ከሆናችሁ ኮሜንት ላይ ልክ ነኝ ብላችሁ ንገሩኝ። ይሄ ደግሞ የምታዩት የዴስክቶፕ ቨርዥኑ ነው። ከሁለቱ የትኛው እንደሆነ ቤዚክሊ ያስታውቃል። ይሄንን ዌብ ፔጅ እንዴት አድርገን ጀነሬት እንደምናደርግ ነው። ቤዚክሊ ሊንኩን ነው እኛም ጀነሬት የምናደርገው። እንዴት አድርገን ሊንኩን ጀነሬት እንደምናደርግ አሳያችኋለሁ። በመጀመሪያ ቪዲዮውን ላይክ ማድረግ እንጀምር። ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። አሁን ወደ ቪዲዮ በመጀመሪያ ምን እናደርጋለን? ይህንን Blackeye የሚባል ቱል ኢንስቶል እናደርጋለን። ይህንን የጊታብ ሪፖዚቶሪ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ይህንን ሊንኩን ኮፒ እናደርግና ጊት ክሎን እንልና ጊትን ኢንስቶል ካላደረጋችሁት sudo apt get install git ብለን ኢንስቶል ማድረግ እንችላለን። እኔ ኦሬዲ ኢንስቶል አድርጌዋለሁ፣ ስለዚህ ኢንስቶል ልኛል። ስለዚህ ጊት ክሎን እንለውና ሊንኩን እናስገባለን። ከዛ ኢንተርኔት ካና ኢንስቶል ያደርግልናል ማለት ነው። 24 ሜጋባይት ነች። ኢንስቶል ካደረገ በኋላ እንገናኝ። ኢንስቶል አድርጎ ጨርሷል። ይሄ Blackeye ቱል እንደ ዳይሬክተሪ ነው። እዛ ውስጥ ls መጀመሪያ ls አድርጌ ላሳያችሁ። ls ብለን እዚህ ጋር እንደምታዩት Blackeye-i የሚል አለ። እዛ ውስጥ cd ብለን እንገባለን። cd Blackeye ታባርክ ይጨርሰዋለሁ። ከዛ ls ስንል እዚህ ጋር ባሽ ስክሪፕት አለ። እዚህ ጋር ኤክስኪዩተብል ነው። እሱን ኤክስኪዩት እናደርገዋለን። ቤዚክሊ የሆነ ማውረድ ያለብን ነገር አለ፣ ራሱ እንዲያወርድ እናደርገዋለን። በመጀመሪያ ኤክስኪዩት እናድርገውና ኢንስታግራም ነው የፈለግነው፣ አንድ ቁጥር ላይ ነው ያለው። አንድ እናስገባለን፣ ኢንተር እናቋለን። ከዛ ngrokን እንዲያወርድ እናደርገዋለን። ngrokን እንመርጣለን፣ ngrokን ያወርድልናል። ቤዚክሊ የምንመርጠው ngrokን ነው። ngrok በዋይድ ኤሪያ ኔትወርክ ላይ መጠቀም ስለምንችል ngrokን እንጠቀማለን። ከዛ ይሄንን ሊንክ ኮፒ እናደርግና ፋየርፎክስ ላይ ሄጄ ከፍተዋለሁ። ቤዚክሊ ምንም አይሰጠኝም። ngrokን ሴትአፕ አድርግ ነው የሚለኝ። ኦተንቲኬሽን ቶከንን አስገባ ነው የሚለኝ። ngrok ላይ እንሄዳለን። ngrok.com እንለዋለን። ይሄንንም ሊንኩን የሁለቱንም ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። እናንተ ሳይን አፕ ታደርጋላችሁ። ሳይን አፕ አድርጋችሁ ኢንፎርሜሽን ከሞላችሁ በኋላ ይሄ ፔጅ ይመጣል። ይሄ ፔጅ ከመጣ በኋላ ወደታች ወረድ እንልና እዚህ ጋር ኦተንቲኬሽን ቶከን አለ፣ ኮፒ እናደርገዋለን። የሁላችንም የተለያየ ስለሆነ ነው ኒድ ብለር ያደረኩት። ከዚህ እንወጣለን። ኮንትሮል ሲ ተጠቅመን ኮንትሮል ሲ ብለን እንወጣለን ከዚህ። ከዛ ክሊር ላድርገው። ከዛ ls ብለን ngrok የሚል አለ ኢንስቶል ይሆና። አሁን ngrok መጀመሪያ አልነበረም፣ አሁን ዳውንሎድ ይልናል። .// እናደርግና ኮፒ ያደረግነውን ቶከን ፔስት እናደርጋለን። ከዛ ኢንተር እናካለን። ኦተንቲኬሽን ቶከን ሴቭድ ይለናል እዚህ ዳይሬክተሪ ውስጥ። አሁን ክሊር እንልና ረን ብናደርገው አሁን ይሰራልናል ማለት ነው Blackeye። Blackeye.c ከዛ አንድ ቁጥር እንመርጣለን። እዚህ ጋር ላብራራላችሁ ምን ዝርዝር እንዳለው። ኢንስታግራም አለው፣ ኢንስታግራም፣ ፌስቡክ፣ ትዊተር፣ ስናፕቻት፣ ጉግል ኦሪጅን፣ ሊንክድኢን አለው፣ ወርድፕሬስ አለው፣ ማይክሮሶፍት አለው፣ ኢንስታግራም ፎሎወር፣ ስለዚህ ቪዲዮ ሰራላችኋለሁ። አፕል አይዲ አለው፣ ፕሌይስቴሽን አለው፣ ቲክቶክ፣ ስቲም፣ ፔይፓል አለ፣ ዋይፋይ አለው፣ የመሳሰሉ ብዙ አሉ። እነዚህ ወደ 40 የሚጠጉ ፊሺንግ ፔጆች አሉት። እኛ ኢንስታግራም የፈለግነው አንድ እናስገባና ከዛ አሁንም ngrokን አንድ እናስገባና ኢንተር እንለዋለን። አሁን ምንድነው የሚያደርገው? ሊንኩን ጀነሬት እያደረገልን ነው። እዚህ ጋር እንደምታዩት ሊንኩ ጀነሬት ሆኗል። ይሄንን ሊንክ ኮፒ አድርገን ወደ ቪክቲማችን ስንልከው
ቪክቲማችን ጋር የሚመጣው ምንድነው ይሄንን ፔስት እናድርገውና እንክፈታ ቪክቲማችን ላይ የሚመጣው ይህ የኢንስታግራም ዌብ ፔጅ ነው ይሄ የኢንስታግራም ነው የሚመስለው ምንም የሚያጠራጥር ነገር የለውም ስለዚህ የኢንስታግራም ዩዘር ኔማቸውን ሞልተው ብቻ ሎጊን ማድረግ ነው እኔ ለዚህ ለዩቲዩብ ብቻ የከፈትኩት ኢንስታግራም አካውንት አለ ሶ ፓስወርዱን እናስገባለን ከዛ ሎጊን ማለት ነው እዚህ ጋር እንደምታዩት አልሰራ ብሏል ስለዚህ ሪፍሬሽ እናደርገው በቃ ዝም ብለን ሞላዋለን ማለት ነው ምንም ያሳውቅ ነገር የለውም ከዛ ፓስወርድ አስገብተን ሎጊን እንለዋለን ሶ ይሄኛው ወደ ኦፊሻል ዌብሳይት ነው ሪዳይሬክት ያደርጋል ማለት ነው ይሄኛው የኢንስታግራም ኦፊሻል ዌብሳይት ነው ሶ እዚህ ጋር እንደምታዩት ሎጊን አድርገናል ሆሙን ገብቼ ላሳያችሁ ከዛ እዚህ ጋር እንደምናየው የኢንስታግራም አካውንቱ ሎጊን አድርጓል ከዚህ ስንወጣ ተርሚናላችን ላይ ምን አግኝተናል አካውንት እና ፓስወርድ የሚል አግኝተናል ሶ ቤዚክሊ ሁለቱን ነው የምንፈልገው እኛም ሁለቱን አግኝተናል የአካውንት ስሙ test4yt እዚህ ጋር እንደምታዩት ከዛ ፓስወርዱ ደግሞ secure pass የሚል አለ እዚህ ጋር በቴክስት ፋይል አስቀምጦልናል ሴቭ አድርጎ ገብተን ማየት እንችላለን ሶ ይሄ ቴክስት ፋይል ስለሆነ ካት ወይም ናኖ መጠቀም ትችላላችሁ እኔ ናኖ እጠቀማለሁ ተርሚናል ውስጥ ያለ ቴክስት ኤዲተር ነው ls ብለን ስናይ ናኖ እንለውና ይሄንን ዳይሬክተሪ ፔስት እናደርጋለን ከዛ ኢንተር ስንነካ በቴክስት ኤዲተሩ ይከፍትልናል ማለት ነው እዚህ ጋር እንደምታዩት አካውንት ብሎ test4yt ፓስወርድ ብሎ ደግሞ secure pass ይለናል ሶ ይሄ አታክ ምን ይባላል ፊሺንግ አታክ ይባላል ስለ ፊሺንግ አታክ ዲስክራይብ የሚያደርግ ቪዲዮ ሰርቻለሁ እሱን ቼክ ማድረግ እንዳትረሱ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቻናላችንን ይቀላቀሉ በቀጣይ ቪዲዮ እስከምንገናኝ ድረስ ፒስ ይመቻችሁ ቻው